ሰላም ውድ የሰክሬት ትሬኒንግ ኢንስቲትዩት ተማሪዎችና ቤተሰቦች ሰላማችሁ ይብዛ እያልኩኝ ወደ ዛሬው ትምህርት ተገባለሁ። በዛሬው ትምህርት እየላችሁ የቀረብኩት ላንድ ሪሶርስ ዲፕሌሽን ኤንድ ዲግሬዴሽን የሚለውን ርዕስ እናያለን ማለት ነው። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። ወደ ቶፒኬ ከመግባቴ በፊት ይህን ቶፒክ ስትማሩ ከናንተ የሚጠበቁ 4 ግቦች ይኖራሉ ወይንም ኦብጀክቲቮች ይኖራሉ ማለት ነው። 4 ቤዚክ የሆኑ ኦብጀክቲቮች ወይንም አላማዎች ማለት ነው። የዚህ ትምህርት አላማ 4 ቤዚክ የሆኑ ነገሮችን መፈጸም ይሆናል ማለት ነው ከናንተ። የመጀመሪያው describe the concept of resource degradation or depletion። ስለዚህ የመጀመሪያው ጥያቄ ምንድነው? what is resource degradation የሚለውን መልስ መመለስ አለባችሁ ማለት ነው። የመጀመሪያው describe ማድረግ ነው ማለት ነው። 2 identify the cause of resource degradation and depletion። በዓለም ላይ ያሉ እነዚህ ሪሶርሶች መጠናቸው ወይንም ቁጥራቸው ሲቀንስ መንስኤዎቹ ምን ናቸው የሚለውን መለየት ይኖርባቸዋል። the second one is identifying the cause of what? resource degradation or depletion። ሶስተኛው evaluate the impact or consequence of resource depletion። የነዚህ ሪሶርሶች መጠን መቀነስ አማውንቱ ማነስ ወይም ከጊዜ ወደ ጊዜ ሪዲዩስድ መሆን የሚያመጣው ተጽዕኖ ምንድነው የሚለውን ኢቫሉዌት ማድረግ ወይንም መገምገም ወይንም ኢቫሉዌት ማድረግ ይኖርባቸዋል ማለት ነው። የመጨረሻው explain the resource conservation measures። እነዚህ ሪሶርሶች መጠናቸው የሚቀንሱ ሪሶርሶች እንዴት አድርገን ኮንዘርቭ ማድረግ እንችላለን የሚለውን ኤክስፕሌን ማድረግ ይኖርባቸዋል ማለት ነው። ስለዚህ የዛሬው ትምህርታችን 4 ቤዚክ ኦብጀክቲቮች ይኖሩታል። በዛሬው ትምህርታችን እነዚህ 4 ቤዚክ የሆኑ ኪወርዶች ይኖራሉ፣ ቁልፍ ቃላት ብለን የምንጠራቸው ማለት ነው። የመጀመሪያው ፕሮክሲሚቲ ካውዝ፣ ሰከንድ ሪሶርስ ዲግራዴሽን፣ ሰርድ ሪሶርስ ማኔጅመንት፣ ፎርዝ አንደርላይንግ ካውዝስ። እነዚህን ቀጣይ ትምህርቱን ስንማር የሚመጡ አዳዲስ የሆኑ ወርዶች ናቸው። ስለዚህ እነዚህ ማለት ወይም ፕሮክሲሚቲ ኮዝ፣ ሪሶርስ ዲግራዴሽን፣ ሪሶርስ ማኔጅመንት እና አንደርላይንግ ካውዝስ ምንድን ኤክስፕሌን ሊያደርጉ የሚችሉት ወይንም ምንን ይገልጻሉ የሚለውን በትምህርታችን ውስጥ እናገኛቸዋለን። ተከታተሉኝ። ሪሶርስ ዲግራዴሽን is the overall loss or decline of the quality and quantity of land resources such as soils, water and biological masses። resource degradation ስንል overall አጠቃላይ የሆነ loss or አጠቃላይ የሆነ decline አጠቃላይ የሆነ የሪሶርስ የተፈጥሮ ሀብቶች መጠን ኳሊቲ ጥራታቸውና ብዛታቸውን መቀነስ ሪሶርስ ዲግራዴሽን ብለን እንጠራዋለን። በተለይም ሶይል፣ ዋተር እና ባዮሎጂካል ማስ ወይንም ፎረስትስ። it is initiated by human activity and sometimes by natural hazards። ስለዚህ ሪሶርስ ዲግራዴሽን በሁለት ምክንያቶች ሊፈጠር ወይም ሊከሰት ይችላል። የመጀመሪያው human activity፣ የሰው ልጆች ምድር ላይ የሚያደርጓቸው እንቅስቃሴዎች ወይም ሰዎች የሚፈጽሟቸው ነገሮች በሙሉ ሂውማን አክቲቪቲ ውስጥ ይገባሉ። ለምሳሌ ዲፎረስቴሽን ሊሆን ይችላል፣ አፎረስቴሽን ሊሆን ይችላል። ነገር ግን ከዲግራዴሽን ጋር የሚያያዘው ዲፎረስቴሽን ዋነኛው ማለት ነው። ናቹራል ሃዛርድ እርዝኬክ፣ ቮልካኒክ ኢረፕሽን፣ ላንድ ስላይድ ኤንድ ፍለዲንግ ሊሆን ይችላል። ስለዚህ resource degradation is caused by 2 major causes. These are human activity and sometimes by natural hazards። ልክ እዚህ ጋር ያለው ዲያግራም እንደሚያሳየን ማለት ነው። ልክ ይሄኛው ዲያግራም ያሳየን degraded land in the አጽቢ ወንበራ areas in Tigray። degraded land የተሸረሸረው የመሬት ክፍል ማየት ወይም degrade ስንል ኳሊቲው የቀነሰው የመሬት ክፍል። ሁለተኛው eroded wasteland in ራጅስታን ኢንዲያ፣ በነፋስ የተሸረሸረው የመሬት ክፍል ይሄ ማየት እንችላለን። የመጀመሪያው ዲግሬድድ የሆነው ላንድ አለ። ሁለተኛ ኢሮድድ የሆነው የመሬት ክፍል አለ። ሶስተኛ erosion on cotton plantation from farm in Ghana። አራተኛው
eroded badlands over sodic soil in Bolivia እነዚህ ምሳሌ ሊሆኑ ይችላሉ ለሪሶርስ ዲግሬዴሽን ማለት ነው። The degradation of land resources happens at a wider scale all over the world እንግዲህ ይሄ ዲግራዴሽን በዓለም ላይ በሰፊው ተስፋፍቶ ይገኛል። So it is a wider scale all over the world. Its impacts are much worse. እንግዲህ የዚህ ሪሶርስ ዲግሬድ ማድረግ በጣም ከፍተኛ የሆነ ጫና ያሳድራል በተለይም ዲቨሎፒንግ በሆኑ የዓለም ሀገራት ስፔሲፊካሊ LDCs least developing countries በሆኑ የዓለም ክፍሎች It is more evident for loss of soil productivity, water and air pollution and contraction of vegetation cover over an area. ስለዚህ more evident በደንብ ደግሞ ሊያሳየን የሚችለው የሶይል ፕሮዳክቲቪቲ ወይም የአፈር ምርታማነት መቀነስ፣ የውሃና የአየር መበከል እንዲሁም ኮንትራክሽን ኦፍ ቬጌቴሽን የእጽዋቶች መመናመን አንድ ይሄ ማሳያ ሊሆን ይችላል ማለት ነው ለሪሶርስ ዲግራዴሽን። እነማን ናቸው? ሎስ ኦፍ ሶይል ፕሮዳክቲቪቲ፣ ዋተር ኤንድ ኤር ፖሊዩሽን፣ ኮንትራክሽን ኦፍ ቬጌቴሽን ከቨር ኦቨር አን ኤሪያ። It is commonly connected with other environmental and socio-economic hazards. ብዙ ጊዜ ኮመንሊ በቋሚነት ሊያያዙ የሚችሉ ደግሞ ይሄ ዲግራዴሽን ከአካባቢያዊና ማህበራዊና ኢኮኖሚያዊ ከሆኑ አደጋዎች ጋር የተያያዘ ነው። ለምሳሌ ክላይሜት ቼንጅ ብንወስድ እንዲሁም ዋይድ ስፕሪድ ፖቨርቲ፣ ሶሺዮ ኢኮኖሚክ ዋይድ ስፕሪድ ፖቨርቲ፣ ኢንቫይሮንመንታል ክላይሜት ቼንጅ በዋነኝነት ከነዚህ ጋር የተያያዙ ናቸው ማለት ነው። ሪሶርስ ዲግራዴሽን ኮዝ ኦፍ ሪሶርስ ዲግራዴሽን በዋነኝነት በሁለት ግሩፖች እንከፍለዋለን። የመጀመሪያው አንደርላይንግ ሶርስስ ብለን የምንጠራቸው ናቸው። ሁለተኛው ፕሮክሲሜት ኮዝስ ብለን የምንጠራቸው ናቸው። አንደርላይንግ ኮዝስ ኮልድ ፕራይመሪ ኢሹስ ኦር ሜጀር ኮዝስ ዛት ፕሮሞት ፕሮክሲሜት ኢሹ ቱ ሃፕን። ለዚህ ሜጀር የሆኑ ኮዞች ዋና ዋና የሆኑ ለሪሶርስ ዲግራዴሽን መንስኤ የሆኑ ምክንያቶች ናቸው። ሁለተኛ ፕሮክሲሚቲ ኮዝ ሰከንደሪ ኢሹ ናቸው። they are initiated by the primary or underlying agents። ስለዚህ በአንደርላይንግ ሶርስ ወይም በአንደርላይንግ ኮዝ ምክንያት የሚፈጠሩ ኮዞች ፕሮክሲሜት ኮዝ ብለን እንጠራቸዋለን። so underlying source is called primary issue or major causes. proximity cause are secondary issues። እንግዲህ ሜጀር ኮዝ ብለን የምንጠራቸው እዚህ መጀመሪያ ላይ የተቀመጡ ናቸው። like rapid population growth, climate change፣ ራፍ ቶፖግራፊ ከፍተኛ ወይም ፈጣን የሆነ የህዝብ እድገት ቁጥር፣ የአየር ንብረት መለወጥ ክላይሜት ቼንጅ፣ እንዲሁም ራፍ ቶፖግራፊ የተሸረሸረ የመሬት ክፍል። ኮንሲኩዌንሳቸው ደግሞ እዚህ ጋር እንደምታዩት ነው። ኢንክሪዝ ዲማንድ ፎር ፉድ ኤንድ ፋርም ላንድ፣ ኢንክሪዝ ዲማንድ ፎር ባዮማስ ኤነርጂ ኤንድ ቲምበር። ሶ የህዝብ ቁጥር በጣም በጨመረ ቁጥር እነዚህ ኮንሲኩዌንሶች ያመጣል። ራፒድ ፖፑሌሽን ግሮዝ ፕሮክሲሚቲ ወይም ሪሌትድ የሆነው ደግሞ ኮዝ ምን ይዞ ሊመጣ ይችላል? ኢንተንሲቭ ዩዝ ኦፍ ላንድ፣ አንድን እርሻ ቦታ በጣም በሰፊው ደጋግሞ ማረስ፣ ዲፎረስቴሽን የደኖች መጨፍጨፍ ከራፒድ ፖፑሌሽን ግሮዝ ጋር የተያያዘ ነው። ለምሳሌ ኢንተንሲቭ ዩዝ ኦፍ ላንድ፣ ፋርም ላንድ ፍራግመንቴሽን፣ ሪፒትድ ቲሌጅ፣ ዲፕሌሽን ኦፍ ሶይል ፈርቲሊቲ የአፈሩ ለምነት መቀነስ አንድን የእርሻ ቦታ ደጋግሞ ወደ ማረስ ይወስደናል ማለት ነው። ስለዚህ ሜጀር ኮዙ ራፒድ ፖፑሌሽን ግሮዝ ሲሆን ፕሮክሲሚቲ ደግሞ ኢንተንሲቭ ዩዝ ኦፍ ላንድ። ስለዚህ ከመጀመሪያው ጋር ሪሌትድ የሆነ ወይም ፕሮክሲሜት የሆነ ኮዝ ነው ማለት ነው። ፕሮክሲሚቲ ወይ ፕሮክሲሜት ኮዝ ብለን የምንጠራው ማለት ነው። ሌላኛው ሞር ዲማንድ ፎር ፓስቸር ኤንድ ላይቭስቶክ ፊድስ። ይህ ደግሞ ኦቨር ስቶኪንግ ኤንድ ኦቨር ግሬዚንግ፣ አፕሩቲንግ ኤንድ ሪሙቫል ኦፍ ቬጌቴሽን። ስለዚህ እጽዋቶች እንዲወገዱ ወይም መሬቱ በከፍተኛ ሁኔታ እንዲጋጥ በከብቶች እንዲጋጥ ምክንያት ይሆናል ማለት ነው። ሁለተኛው ክላይሜት ቼንጅ ነው። ክላይሜት ቼንጅ ዲክሪዚንግ ሬንፎል፣ ኢንክሪዚንግ ቴምፕሬቸር፣ የዝናብ መጠኑ እንዲቀንስ የሙቀት መጠኑ እንዲጨምር ምክንያት ይሆናል። ሰደን አንፕሬዲክትድ ኤንድ ቶሬንሻል ሬንፎል፣ ድንገተኛ የሆነና አንፕሬዲክትድ ያልተተነበየ የዝናብ መጠን እንዲመጣና ከፍተኛ ዝናብ እንዲመጣ ምክንያት ይሆናል። ፕሮክሲሚቲ ኮዙ ምንድነው? ክላይሜት ቼንጅ በመኖሩ ምን ይዞ ሊመጣ ይችላል? አንደኛ ዴዘርቲፊኬሽን፣ ሁለተኛው ፍለዲንግ ሊመጣ ይችላል ማለት ነው። ፍለዲንግ ደግሞ ወዴት ይወስደናል? ሶይል ኤንድ ባዮዳይቨርሲቲ ሎስ፣ ሄልዝ ፕሮብለም፣ ሴዲመንቴሽን ኤንድ ሲልት ኦፍ ዳምስ፣ የግድቦች በጥቃቅን በሆኑ ሴዲመንቶች መሞላት፣ ሴዲመንቴሽን ኤንድ ሲልት ኦፍ ዳምስ ኦር ሪዘርቨሪ፣ የግድቦች በአላስፈላጊ በሆኑ
ደቃቅ የሆኑ አሻዋዎች መሞላት soil and biodiversity loss health problem ምክንያቶች ይሆናሉ ማለት ነው ከክላይሜት ቼንጅ ጋር በተያያዘ ማለት ነው ራፍ ቶፖግራፊ መሬቱ በጣም ስቲፕ ወይም ተራራማ መሆኑ ደግሞ ወዴት ይወስደናል በጣም ተራራማ የሆነ የመሬት ክፍል ፋስት ፍሎዊንግ ስትሪሞች ይኖሩታል ወንዞች በከፍተኛ ፍጥነት ይፈሳሉ ማለት ነው ምክንያቱም ቦታው በጣም ተዳፋት ስለሆነ ዲፕሬሽን ዋተር ሎግድ በተለይም ይሄ ጉድጓድ የሆኑ ቦታዎች ወይም ዲፕ የሆኑ ቦታዎች ደግሞ ዋተር ሎጊንግ or water logged ወይም ውሃ የሚያቆሩ ስፍራዎች ይሆናሉ ማለት ነው ስለዚህ fast flowing stream soil removal from upper catchment water logging soil acidity cultivation difficulties መሬቱ ማረስ አይቻልም እንዲሁም አፈሩ አሲዳማ ይሆናል ማለት ነው ሌላኛው ሜጀር ኮዝ ውስጥ የሚገቡት improper land use practice እንዲሁም government policy ይሆናሉ ማለት ነው improper land use practice ስርዓቱ ያልጠበቀ መሬትን የምንጠቀምበት ሂደት እንዲሁም government policy የመንግስት ፖሊሲዎች improper land use practice ምን ይዞ ሊመጣ ይችላል ምን ሊያመጣ ኮንሲኩዌንሱ ምንድነው poor farming methods poor land management poor farming method ደግሞ ወደተወስተናል በተለይም ይሄ proximity የሆነ ኮዝ ያመጣል መሬቱ በስነ ስርዓት ወይንም ፕላንድ በሆነ መንገድ አለመጠቀም pull up and down slopes soil removal from farmlands poor land management less use of following crop rotation animal manure and excessive irrigation and it leads to loss of soil nutrient and depletion of soil fertility and salinization government policy poor tenure policies poor tenure policy tenure insecurity lack of proper use resource it leads to ሪሶርስ ዲፕሌሽን ስለዚህ እስካሁን የተጠቀስኳቸው ነገሮች በአለም ላይ ያለው ሪሶርሶች ዲፕሌት ሊያደርጉ የሚችሉት በሁለት ቤዚክ ኮዞች ነው የመጀመሪያው ሜጀር ኮዝ ሲሆን ሁለተኛው ደግሞ ፕሮክሲሜት ኮዝ ይባላል እንግዲህ ሜጀር ኮዞቹ ራፒድ ፖፑሌሽን ግሮዝ ክላይሜት ቼንጅ ራፍ ቶፖግራፊ ኢምፕሮፐር ላንድ ዩዝ ፕራክቲስ ኤንድ ገቨርንመንት ፖሊሲ ይሆናሉ ፕሮክሲሚቲ ኮዝ ብለን የምንጠራቸው ደግሞ ኢንተንሲቭ ዩዝ ኦፍ ላንድ ዲፎሬስቴሽን ኦቨር ስቶኪንግ ኤንድ ኦቨር ግሬዚንግ desertification, flooding, fast flowing stream, water logging, polluting up and down slope, less use of following crop rotation, animal manure and excessive irrigation, and the last one is tenure insecurity. እነዚህ ሜጀር እና ፕሮክሲሜት ኮዝ ብለን እንለያቸዋለን ማለት ነው ስለዚህ የመጀመሪያው what is resource degradation or degradation ሁለተኛ what are the causes major cause and proximate causes which means primary cause and secondary cause ማለት ነው major cause ያልናቸው primary cause ይሆናሉ proximate cause ያልናቸው ደግሞ secondary cause ይሆናሉ ማለት ነው consequence ምንድነው የland degradation consequence decreasing the quality and the quantity of the land leads to different kind of consequences so consequence and controlling measures of resource degradation የሚለው ደግሞ በቀጣይ እናያለን consequence ብለን የምንጠራቸው loss of biodiversity reduction of animal and plant population የእንስሳቶችና የእጽዋቶች ቁጥር መመናመን or loss of biodiversity desertification of local environment low level of agricultural yield and animal production ዝቅተኛ የሆነ የግብርና ምርት ማግኘትና የእንስሳት እርባታ worsen the level of hunger and poverty አስከፊ የሆነ ረሃብና ድህነት food insecurity and migration የምግብ ደህንነት አለመረጋጋጥና ስደት lessening the capacity of the land to function effectively so መሬቱ function effectively when function እንዲሆን ወይንም ላንዱ የሚሰጠን ሰርቪስ ከጊዜ ወደ ጊዜ መቀነስ or lessening the capacity of the land to function effectively effective የሆኑ የላንዱ productivity ከጊዜ ወደ ጊዜ reduced መሆን ስለዚህ ኮንሲኩዌንሶቹ የመጀመሪያው loss of biodiversity second desertification third low level of agricultural yield and animal production fourth worsen the levels of hunger and poverty fifth food insecurity and migration the last one is lessening the capacity of land to function effectively እነዚህ consequence ወይንም የland degradation ውጤቶች ይሆናሉ ወይንም የሚያመጣው ተጽዕኖ ይሆናል ማለት ነው
ስለዚህ መፍትሄው ምንድነው? The depletion and degradation of natural resource can be checked through land management practices. ስለዚህ ይሄ land degradation ወይም depletion ማስቀረት የሚቻለው land management practice ስንጠቀም ነው። ላንዱ በስነ ስርዓቱ ማኔጅ ስናደርገው ነው ማለት ነው። ስለዚህ እነዚህን ማኔጅ የምናደርግባቸው መንገዶች ደግሞ ስንት ናቸው? 16 ሜካኒዝሞች ይኖራሉ። እነሱ በቀጣይ እናያለን። controlling measures of resource degradation ስንት ናቸው? 16። የመጀመሪያው afforestation ነው። it is planting of tree on barren lands. planting of tree on barren lands ባዶ በሆነ የመሬት ክፍል ላይ ችግኞችን መትከል afforestation ይሆናል። ሁለት reforestation it is replanting trees in deforested areas. replanting trees ችግኞችን ወይም አንድ ቦታ ከዚህ በፊት በዛፍ የተሸፈነ ቦታ ቢሆን ዛፉ ከተጨፈጨፈ በኋላ ቦታው ዴዘርት ይሆናል ወይም ዲግሬድ ያደርጋል። ዘን ያ ቦታ ደግመን በዛፍ መሸፈን reforestation ይሆናል። so replanting trees in deforested areas. the third one is area closure. it is closing deforested areas from livestock contact to restore the previous status. so it is closing deforested area from livestock contacts. ለምሳሌ በአንድ ቦታ ላይ የግጦሽ መሬት ሊኖር ይችላል። ለምሳሌ በዚህ ይሄ ቦታ ላይ ላይቭ ስቶክ ቢኖረን ላይቭ ስቶክ ወይንም ይሄ የግጦሽ እርሻ ቦታ ቢሆን ይሄ ቦታ ያማት አንድ ቁጥር ማለት ነው። ዘን አንድ ቁጥር አቅራቢያ ደግሞ ዲፎረስትድ ኤሪያ ቢኖር እዚህ ጋር ላይቭ ስቶኮቹ ወደዚህ ኤሪያ እንዳይገቡ ማለት ክሎዝ ማድረግ ወይንም ቦታውን ማጠርና መከልከል ነው ማለት ነው። ያ ማለት ሁለት ቁጥር ላይ ማለት ነው። so it is aerial closure። ለዚህ አንዱ ማሳያ እንግዲህ እዚህ ጋር ያለው ዲያግራም ማየት ይቻላል ማለት ነው። restored gully in Auzet and Ethiopia። ስለዚህ ይሄ ቦታ መጀመሪያ እንዲህ ነበረ፣ ነገር ግን ላንዱ ፕሮፐርሊ ማኔጅ ሲደረግ ወደዚህ ቼንጅ ያደረገ። እንዲሁም restored forest land in Nepal። መጀመሪያ ላንዱ ይሄ ይመስል ነበረ፣ due to restoration ወደ ተቀየረ ወደዚህ መጣ ማለት ነው። through what? proper land management practice. the other one is terracing. it is constructing bench terraces on steep lands. በጣም ስቲፕ የሆኑ በጣም ተራራማ የሆኑ ቦታዎችን terracing መጠቀም ወይንም እርከን መጠቀም ማለት ነው። ተራራማ የሆኑ በጣም ይሄ ስፔሲፊክ የሆኑ ቦታ እርከን መጠቀምና ቦታውን በእርከን በመጠቀም ቦታውን ማረስ ይሆናል ማለት ነው። it reduce what? the force of running water። እንግዲህ ከተራራው እዚህኛው ቦታ ላይ የሚነሳው የውሃ ፎርስ ከፖይንት ወደ ፖይንት ሪዲዩስ ያደረገ ወይንም የውሃ ፎርስ በጣም የቀነሰ እንዲሄድ ምክንያት ይሆናል ማለት ነው terracing. and to trap down moving soils እንዲሁም soil erosion ያደርጋል reduce ያደርጋል። ስለዚህ terracing reducing the force of running water and what? trap down moving soils. the other one is mulching. it is the covering of soil with plant residues to let the soil regain some nutrients. እንግዲህ መልቺንግ ሲባል ብዙ ጊዜ በረሃማ የሆኑ ስፍራዎች ላይ የውሃ እጥረት አለ። ስለዚህ መሬቱ ከታረሰ በኋላ መሬቱ በሳር ሲሸፈን ወይም በከብቶች መኖ ሲሸፈን መልቺንግ ይባላል። so covering of soil with what? plant residues is called mulching. shelter belt. it is planting of tree along a line to break the speed of blowing wind and reduce its erosive power. ስለዚህ for example ይሄን አንድ ኤግዛምፕል ብንወስድ ለምሳሌ ነፋሱ ከዚህ ፖይንት ወደዚህ ሚነፍስ ቢሆን የነፋሱን erosive power የነፋሱን የመሬቱን የመሸርሸር አቅም ለመቀነስ ሲባል የነፋሱ አቅጣጫ ተከትሎ ችግኞችን መትከል ይሆናል ማለት ነው። ልክ እንደዚህ አይነት ማለት ነው። ችግኞችን መትከል ሼልተር ቤልት ተብሎ ይጠራል። ስለዚህ ይሄ በጣም ቤስት ኤግዛምፕል ሊሆን የሚችለው እዚህ ጋር ያለውን መውሰድ እንችላለን። ስቶን በንድስ ኢን ትግራይ መውሰድ ይችላልችሁ። terracing structure over the low sill soil of China ወይንም በኢትዮጵያ ኮንቴክስት ኮንሶ ፒፕል መውሰድ እንችላለን። የኮንሶ ማህበረሰቦች ተራራማ የሆነውን የመሬት ክፍል አፈሩ እንዳይሸረሸር terracing ይጠቀማሉ ወይንም እርከን ይጠቀማሉ። the other method is called check dams. it is a small or temporary dam or structure constructed across waterways. small ትናንሽ የሆኑ small or what? temporary ጊዜያዊ የሆኑ ውሃውን ማቆሪያ ውሃውን ሊያቆሩ የሚችሉ ግድቦችን መስራት በጣም ትናንሽ የሆኑ ማለት ነው። it is controlling erosive power, reducing water flow velocity. የውሃ ፍጥነት ምን ያደርጋል? reduce ያደርጋል ማለት ነው። check dams.
Diversion canals to divert upcoming floods on farmland. Diversion canals የውሃውን ኤሮሲቭ ፓወር ወይም የውሃ ዳይሬክሽን ማስቀየር ዳይቨርዥን ካናሎችን መገንባት። Trenches to trap down moving water and soil. Trap down moving water and soil. And the other one is drainage channel or ditches to remove excess water from depressed areas. And the other solution is ligmus rotation to replenish soil fertility. Addition of animal manure to replace lost nutrient. Intercropping አዝርቶችን ማፈራረቅ። Proper irrigation መስኖ መጠቀም። Addition of chemical fertilizer በዘመናዊ መንገድ የሚመረቱ መዳበሪያዎችን መጠቀም የሶይሉ ፈርቲሊቲ ለመጨመር ማለት ነው ወይንም ሉዝ ያደረገውን ኒውትሪየንት ሪፕሌስ ለማድረግ። And the last one is using green manure to uphold soil fertility. green manure ወይንም ኮምፖስት መጠቀም ይሆናል ማለት ነው። ኮምፖስት መጠቀም እንደ መፍትሄ ልንወስዳቸው እንችላለን። ስለዚህ እስካሁን የጠቀስኳቸው ሜካኒዝሞች ምንድናቸው? ሪሶርስ ዲግራዴሽንን ለመቀነስ የምንጠቀማቸው መንገዶች ይሆናሉ ማለት ነው። ስለዚህ የዛሬው ትምህርት ይሄ ይመስል ነበረ። ስለተከታተላችሁኝ ስለ ጊዜያችሁ ክብር ይስጥልኝ። አመሰግናለሁ። ቻናሉን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። የምትሰጡን ማንኛውም አይነት አስተያየት ለማስተካከል ዝግጁ ነን። አስተያየታችሁን መስጠታችሁን አትርሱ። ሚስተር ባህሩ ነበርኩ። Thank you. Bye.